በ18ኛው የዓለም አትሌቲክስ ሻምፒዮና ከፍተኛ ውጤት ያስመዘገበው የኢትዮጵያ አትሌቲክስ ቡድን ከፍተኛ አቀባበል ተደርጎለታል። ኢትዮጵያ በ18ኛው የዓለም አትሌቲክስ ሻምፒዮና በ10 ሜዳሊያዎች ከዩናይትድ ስቴትስ በመቀጠል የዓለም ሁለተኛ ደረጃን ይዛ አጠናቃለች። ይህን ድል ያስመዘገቡት ኢትዮጵያውያን አትሌቶች፣ ከፍተኛ የመንግስት የስራ ኃላፊዎች፣ የመዲናዋ ነዋሪዎች ሐምሌ 21 ቀን 2014 ዓመተ ምህረት ደማቅ አቀባበል አድርገውላቸዋል። ደሳለኝ ዳኘው ዝርዝር አለው። ኢትዮጵያ አትሌቶቿን የጀግና አቀባበል በማድረግ ከፍተኛውን ሽልማት ሸልማለች። በኦሪገን ሲካሄድ በቆየው 18ኛው የዓለም አትሌቲክስ ሻምፒዮና ላይ ከየትኛውም ጊዜ የላቀ ውጤት ማስመዝገብ የቻለው የኢትዮጵያ አትሌቲክስ ልዑክ ሮብ አመሻሽ አዲስ አበባ ሲገባ በመንግስት አካላት ደማቅ አቀባበል ተደርጎለታል። ሐሙስ ረፋድ በተለያዩ የአዲስ አበባ ጎዳናዎች እየተዟዟሩ ደስታቸውን የገለጹት አትሌቶች በቤተ መንግስት ከፍተኛ የገንዘብ ሽልማት ተደርጎላቸዋል። መንግስት በዓለም ሻምፒዮናው ላይ ተሳትፎ ላደረጉ አትሌቶችና አሰልጣኞች ዝቅተኛውን 50 ሺህ ብር ሲሸልም ከፍተኛውን ደግሞ 2.5 ሚሊዮን ብር ሆኗል። በ10 ሺህ ሜትር ወርቅ ያመጣችው ለተሰንበት ግደይ ወርቅ በማምጣቷ ብቻ የ1.5 ሚሊዮን ብር ተሸላሚ ስትሆን፣ በ5 ሺህ ሜትር ላሳየችው ከፍተኛ የቡድን ስራ ተጨማሪ 500 ሺህ ብር፣ በአጠቃላይ 2 ሚሊዮን ብር ስትሸለም፣ በ1500 ሜትር ብር፣ በ5000 ሜትር ወርቅ፣ በድምሩ 2 ሜዳሊያ ያገኘችው ጉዳፍ ጸጋዬ ከፍተኛውን የ2.5 ሚሊዮን ብር ተሸላሚ ሆናለች። በማራቶን ብር ያመጣው ሞስነት ገረመው፣ በ3000 መሰናክል ብር ያመጣችው ወርቁሃ ጌታቸው፣ በ3000 መሰናክል ወንዶች ብር ያመጣው ለሜቻ ግርማ እያንዳንዳቸው የ1 ሚሊዮን ብር ተሸላሚ ሆነዋል። በማራቶን ወርቅ ያስመዘገቡት ታምራት ቶላና ጎቲቶም ገብረስላሴ ሪከርድ ጭምር አሻሽለው በማሸነፋቸው ተጨማሪ 250 ሺህ ብር፣ በድምሩ ደግሞ 1.75 ሚሊዮን ብር ተሸላሚ ሆነዋል። ነሐስ ላመጡት ሁለት አትሌቶች ደግሞ እያንዳንዳቸው የ700 ሺህ ብር ተሸላሚ ሆነዋል። በሽልማት ስነ ስርዓቱ ላይ የፌዴሪ ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ የተለያዩ የመንግስት አካላትም ተገኝተዋል። ኢትዮጵያውያን በእያለንበት አንገታችንን ቀና እንድናደርግ አድርገዋል። ይህ ድል ግን ከሜዳሊያ ያለፈ ነው። ይህ ድል የኢትዮጵያ ሰንደቅ ዓላማ ከሌሎች ሰንደቅ ዓላማዎች በላይ እንዲውለበለብ ከማድረግ ያለፈ ነው። የሀገራችን የሕዝባችን መዝሙር በውጭ ሀገር እንዲዘመር ከማድረግም ያለፈ ነው። ይህ ብቻ አይደለም፣ ክብረ ወሰን መስበር ብቻ አይደለም፣ ትልቅ ክብረ ወሰን ነው የሰበሩት። ለተጨነቀው፣ ላዘነው፣ ለተከዘው፣ ኑሮ ለከበደው፣ እንደ ሀገር የት ነን ለሚለው ፈገግታን ያስገኘ ነው። ስቀናል ብላለች ደራርቱ። ልክ ነው። ብናዝንም በጎ ነገር ደግሞ ፈገግ እንድንል ተስፋ እንዲሰጠን ያደርጋል። አርጋቷል። ይሄንን እንኳን ደስ አላችሁ፣ እንኳን ደስ አለን፣ እንኳን በሰላም ደህና በድል ተመለሳችሁ ለማለት ፈልጋለሁ። ክብራትና ክብራን፣ ይህንን ድል የአትሌቶቹን አቀባበል ከወትሮ ልዩ የሚያደርገው ዋና ዋና ምክንያቶች አሉ። አንደኛው ኢትዮጵያ በዓለም አትሌቲክስ ሻምፒዮን ታሪክ የሜዳሊያ ብዛትና አይነት ከፍተኛውን ቁጥር በአንድ ጊዜ ያስመዘገበችበት በዚህ በ18ኛ የዓለም አትሌቲክስ ሻምፒዮን መሆኑ ነው። በተጨማሪም በማራቶን ቅድም እንደተባለው በወንዶችና በሴቶች ውድድር ኢትዮጵያ በሁለቱም ጾታዎች በአንድ ጊዜ የወርቅ ሜዳሊያዎችን ማግኘቷ ነው። ሌላኛው ሁኔታ የአትሌቶቻችን የቡድን ስራ ወይም ቲም ወርክ ከምን ጊዜውም በበለጠ ተጠናክሮ መገኘቱ ነው ብዬ አምናለሁ። ታላቋ ሴት ማዘር ቴሬዛ እንዳሉት በታላቅ ፍቅር በጋራ ሆነን ድንቅ ስራዎችን መስራት እንችላለን። ዊዝ ግሬት ላቭ እንድ ቱጌዘር ዊ ካን ዱ ሰምቲንግ ወንደርፉል እንዳሉት በጋራ መስራት ውጤታማ የሚያደርጉ መሆኑ ይበልጥ የተረጋገጠበት ነው። ተለያየ ከክልል የመጣችው የስፖርት የክልል ስፖርት ኮሚሽነሮች፣ የአትሌቲክስ ፕሬዝዳንቶች፣ አሰልጣኞች፣ መናጀሮች፣ የአትሌቲክስ ቤተሰቦች፣
የኦሎምፒክ ኮሚቴ አባላት እዚህ ካላችሁ፣ የኢትዮጵያ ስራ አስፈጻሚ ኮሚቴ አባላት፣ የጀግናው ልጅ ቢንያም ሩዝ ይፍጠር፣ ሁል ጊዜም ስለማንረሳ ሁል ጊዜ ማስታወስ ስላለብን የአዲስ አበባ አትሌቲክስ ፌዴሬሽን ፕሬዚዳንት ነው። ምክንያቱም ኢትዮጵያ ውለታ የዋላትን ጀግኖቿን ስታወድስ ነው እና ጀግኖችን ስናወድስ ስንጠራቸው ስንንከባከባቸው ሌላ ትውልድ ስለመጣ ሁላችሁም እንኳን እዚህ ተገኛችሁ፣ እንኳን ተቀበላችሁን፣ እንኳን ኢትዮጵያ አሸነፈች፣ እንኳን ኢትዮጵያ ባንዲራ ከፋለች፣ እንኳን አኮራችሁን። ኮርቼባችኋለሁ አትሌቶች፣ በጣም ወዳችኋለሁ። በብሔራዊ ቤተ መንግስት በነበረው የሽልማት ስነ ስርዓት ላይ ኢትዮጵያ ባለችበት አሁናዊ ሁኔታ አንጻር ይህ በአትሌቶች የመጣው ብሔራዊ ስሜት ከሜዳሊያ በላይ መሆኑን ክብርት ፕሬዝዳንቷ በሽልማት ስነ ስርዓቱ ላይ አንስተዋል።